ሰላም ወደ አዲስ ፋክት ቤተሰቦች የሰኔ 12 2013 ዓ.ም ተምረት ለታይ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ ምርጫ ቦርድ ለካይድ ሰዓታት ብቻ በቀሩት ምርጫ ወቅት ለጠቅላይ ሚኒስትር አብይ አህመድ ጥያቄ አቀርቧል። የምርጫ ቦርድ ጥያቄ ሰፈረበት ደብዳቤ ማግኝተናል። ምን ይላል የሚለውን የምንነግራችሁ ይሆናል። ታጣቂዎች በፈጸሙት ጥቃት የልዩ ኃይል አመራርና ሲቪል ስለመገደላቸው ሰምተናል። ነገሩ የትና እንዴት ሆነ ነው የሚለው ምላሽ ይዘናል። የኦሮሚያ ፖሊስ የሸኔ ከፍተኛ አመራር ገደልኩ ሲል በርካቶችን ደግሞ ደምስሻለሁ ብሏል። የክልሉ ፖሊስ ያወጣው ዝርዝር መረጃ የተገደለው የሸኔ አመራር ማን ነው ከሚለው ጋር እንቀራቻለን። የአውሮፓ ህብረት ኢትዮጵያን በተመለከተ ያሳለፈው ውሳኔ እንደጸጸተው ዛሬ ወቁልኝ ብሏል። ለመሆኑ ህብረቱን ያጸጸተው ጉዳይ ምንድነው? እንመለስበታለን። ሰሞኑን የበርካቶች ልብ የነካ አሳዛኝ ተግባር በሳውዲ አረቢያ በኢትዮጵያ ላይ የተፈጸመ ይገኛል። በርካቶችም የጉዳይ ማቆሚያ እንዳገኝ የተማጸኑ ይገኛሉ። ለመሆኑ የኢትዮጵያ መንግስት ምን ያደረገ ይሆን? ያገኘነውን መረጃ እናቀብላችኋለን። የዋቱ አፈቀላጤ አቶ ጌታቸው ረዳን በተመለከተ መከላከያ ሰራዊት ተቀዳጀው ያለው እንደለና ያልተሰሙ አስገራሚ መረጃዎችን ይፋ አድርጓል። ዝርዝሩን የምንነግራችሁ ይሆናል። ወደ ታዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን። አብራችሁን ስለምትቆዩም እናመሰግናለን። በሳውዲ አረቢያ የሚገኙ ኢትዮጵያውያን ስደተኞች መብት እንዲከበር ለመምከር ከኢትዮጵያ ውጭ ጉዳይ ሚኒስቴርና ከሌሎች ከሚመለከታቸው ኤጀንሲዎች የተውጣጣ ልዑክ ወደ ሳውዲ አረቢያ መሄዱን ውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ ባወጣው መግለጫ ልዑካን ቡድኑ ከሳውዲ ባለስልጣናት ጋር በመነጋገር የኢትዮጵያውያን ስደተኞች መብት የሚከበርበትንና በአስር ሺዎች የሚቆጠሩ ኢትዮጵያውያን በሰላም የሚመለሱበትን መንገድ ያመቻቻል ተብሏል። በኢትዮጵያና በሳውዲ ባለስልጣናት መካከል የሚደረገው ውይይት ለመመለስ ፈቃደኛ የሆኑ ስደተኞችን በመመለስ ሂደት ያጋጠሙ ችግሮችን ይገመግማል ብሏል መግለጫው። በኢትዮጵያ የሳውዲ አረቢያ ኤምባሲ ባወጣው መግለጫ ወደ ሳውዲ አረቢያ የመግባት ሙከራ ውቅያኖስ ውስጥ ከመስመጥና የሃውዚ ታጣቂዎች ጥቃት ሰለባ መሆን ጨምሮ በርካታ አደጋዎች እንዳሉት ገልጿል። የሳውዲ አረቢያ ድንበር ሰፊ በመሆኑ ስደተኞች ድንበር አልፈው መግባት አይሳካላቸውም፣ የስደተኞች ህይወት አደጋ ላይ የሚጥል ነው ብሏል። የሳውዲ መንግስት የድንበር የጸጥታ ህግን በሚጥሱ ላይ ቅጣት እንደሚጥልና ከድንበር አካባቢ ሰው የሚያዟውሩትንም እንደሚከለክል አስታውቋል። ዘገባው የአላይ ነው። የአውሮፓ ህብረት ዛሬ ባወጣው መግለጫ ለምርጫ 2013 የታዛቢ ቡድን መላክ ባለመቻሉ መጸጸቱን አስታወቀ። ከወር በፊት ህብረቱ ለመታዘብ ያስችሉኛል ባላቸው ኔታዎች ዙሪያ ከኢትዮጵያ መንግስት ጋር ባደረገው ውይይት አለመስማማቱን ገልጾ የመታዘብ እቅዱን ማንሳቱን አስታውቆ ነበር። የኢትዮጵያ መንግስት የአውሮፓ ህብረት ምርጫውን ለመታዘብ ያስቀመጣቸው ቅድመ ሁኔታዎች ሉዓላዊነትን የሚጋፉ ስለሆኑ ህብረቱ ምርጫ ለመታዘብ ያስቀመጣቸውን ቅድመ ሁኔታዎች እንደማይቀበል ማስታወቁ ይታወሳል። የኢትዮጵያ መንግስት አቋም ሙን ካሳወቀ በኋላ ህብረቱ የምርጫው ለት ልዑክ እንደሚል ካሳውቆ ነበር። ህብረቱ በዛሬው መግለጫው በድጋሚ ምርጫውን የሚታዘብ ልዑክ መላክ እንደማይችልና በድርጊቱ ማዘኑን ገልጿል። ከነገ በስቲያ ማለትም ሰኔ 14 2013 ዓ.ም ተምረት የሚካሄደው ምርጫ ለኢትዮጵያ ዲሞክራሲ ለውጥ ሂደት ትልቅ አስተዋጽኦ እንዳለው የገለጸው ህብረቱ በቀጣይ ከኢትዮጵያ ጋር በተለያዩ ጉዳዮች አብሮ እንደሚሰራ ማስተውቋል። አሁን ላይ በኢትዮጵያ የሰብአዊ መብት ጥሰት፣ የፖለቲካ ውጥረቶችና ሌሎች ውስብስብ ችግሮች አሉባት ያለው የህብረቱ መግለጫም በቀጣይ ሁሉን አቀፍና አሳታፊ ውይይቶች እንዲደረጉ ማሳስቧል። በኢትዮጵያ የሚካሄደውን የፖለቲካ ሽግግር እንደሚረዳ የገለጸው ህብረቱ የምርጫውን ሂደትና የምርጫ ቦርድን ስራ እንደሚደግፍ ገልጿል። በስድስተኛው የኢትዮጵያ ሀገር አቀፍ ምርጫ 45,000 ታዛቢዎች ምርጫውን ለመታዘብ ፍቃድ መውሰዳቸውን የኢትዮጵያ ምርጫ ቦርድ ማስታወቁ ይታወሳል። በአማሮ ወረዳ ታጣቂዎች በፈጸሙት ጥቃት አንድ የልዩ ኃይል አመራርና አንድ ሲቪል ተገደሉ ተባለ። የአማሮ ወረዳ ኮሙኒኬሽን ዛሬ እንዳስታወቀው በወረዳው በተለያዩ አካባቢዎች በታጣቂዎች በተፈጸሙት ጥቃት የንጹሃን ዜጎች ህይወት አልፏል፣ የንብረት ዝርፊያም ተፈጽሟል ብሏል። በታጣቂዎች ጥቃት ተፈጽሞ የሰዎች ህይወት ያለፈና ንብረት የተዘረፈው ባለፉት ሁለት ቀናት ነው ተብሏል። ከትላንት በስቲያ ሰኔ 10 2013 ዓ.ም በጎልቤ ቀበሌ ነዋሪዎች ላይ ከፍተኛ ጉዳት የደረሰ ሲሆን በዚሁ መሰረት የአንድ ሰው ህይወት ሲጠፋ
በሁለት አርሶ አደሮች ላይ የመቁሰል አደጋ እንደደረሰ ሪፖርት ተደርጓል። ዛት ያላቸው ከብቶች መዘረፋቸውም ተገልጿል። በትላንትናው ዕለት ሰኔ 11 ዳኖ ቀበሌ ህብረተሰብ ላይ ከፍተኛ ጉዳት ለማድረስ ተከታታይ ሙከራ መደረጉም ተነግሯል። የህዝቡን የድረሱልን ጥሪ በመስማት ሰላምና ጸጥታ አስከባሪ ኃይል ወደ ዳኖ ቀበሌ ገብተው የነበረው ሲሆን ታጣቂዎች በሰላምና ጸጥታ አስከባሪ ኃይል ጥቃት አድርሰው አንድ ልዩ ኃይል አመራር ገድለዋል። የማሮ ረዳ እንደሚለው ጥቃት የሚፈጽሙት በምዕራብ ጉጂ ዞን በጋላናና ሱሮ ባርጉዳ ወረዳዎች በህገ ወጥ መንገድ የሚንቀሳቀሱ ታጣቂዎች ናቸው ተብሏል። በማሮ ረዳ የስጋት ቀጠና ውስጥ ያሉ የአይን እማኞች የታጠቁ ኃይሎች በተለያዩ ቡድን ነው የተንቀሳቀሱ ይገኛሉ። በተለያዩ አካባቢዎች በርካታ ጥፋቶችንም እየፈጸሙ ነው ሲል አመልክቷል። ነዋሪዎቹ የፊታችን ሰኞ ሰኔ 14 ቀን 2013 ዓ.ም ተምረት የሚካሄደውን ምርጫ ለማበላሸት ከፍተኛ ጥረት በማድረግ ላይ ይገኛሉ ሲሉም ጠቁመዋል። መንግስት በአካባቢው ተጨማሪ የጸጥታ ኃይላትን ሊያሰማራ ይገባል ሲሉም አመልክተዋል። የኦሮሚያ ፖሊስ አንድ ሸኔ ከፍተኛ አመራር ገደልኳል። ከጥቂት ቀናት በፊት በደቡብ ኦሮሚያ በአራት ቀን ዘመቻ 95 የሸኔ ታጣቂ ቡድን አባላትን ደመሰስኩኝ ያለው የኦሮሚያ ፖሊስ ትላንት ምሽት ባወጣው መረጃ በምዕራብ ኦሮሚያ ጃልሮባ የተባለ የሸኔ ከፍተኛ አመራርን ጨምሮ 295 የቡድኑ ታጣቂዎች ላይ የማያዳግም እርምጃ እንደወሰደ ገልጿል። ፖሊስ እንዳለው በሁለት ወር ውስጥ ነው 295 የሸኔ ታጣቂዎችን የደመሰሰው። ከዚህ በተጨማሪ ቡድኑ ሲጠቀምበት የነበረ 6 የጦር መሳሪያና 1995 የተለያዩ አይነት ጥይቶች ገቢ አድርግ ያለው ብሏል። በዚህ ኦፕሬሽን ስራ በጅማ ዞን ሊሙኮሳ ወረዳ ራሱን ጃልሮባ ብሎ የሚጠራ የሸኔ ከፍተኛ አመራር አብሮት ከነበሩ 22 የአሸባሪ ታጣቂዎች ጋር መገደሉን የክልሉ ፖሊስ በይፋ የፌስቡክ ገጹ ላይ ገልጿል። የኦሮሚያ ክልል ፖሊስ ኮሚሽን በኦፕሬሽኑ ብዛት ያለው የተማረከና እጅ የሰጠ ታጣቂ እንዳለ ገልጾ ለዘመናት ህዝቡን ሲያምሱ የነበሩ ቁጥራቸው ጥቂት የማይባሉ የተለያዩ የሸኔ ታጣቂዎች ተደምስሰው ለህዝቡ እፎይታ ሆነዋል ብሏል። ምርጫ ቦርድ ለጠቅላይ ሚኒስትር ዶክተር አብይ አህመድ የትብብር ጥያቄ አቀረበ። የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛው ሀገራዊ ምርጫ በተሳለጠ መልኩ እንዲካሄድ በመንግስት ስር የሚገኙ ተቋማት ቦርዱ ለሚያቀርባቸው ጥያቄዎች የተፋጠነ ምላሽ እንዲሰጡ መመሪያ እንዲያስተላልፉለት ለጠቅላይ ሚኒስትር አብይ አህመድ የትብብር ጥያቄ አቅርቧል። ቦርዱ ለጠቅላይ ሚኒስትሩ በጻፈው ደብዳቤ ስድስተኛው ሀገራዊ ምርጫ ሊከናወን ጥቂት ቀናት ብቻ እንደቀሩት ገልጾ የድምፅ አሰጣጥ ሂደት ከፍተኛ የትራንስፖርትና የሎጂስቲክ አቅምን የሚጠይቅ በመሆኑ በተለያዩ ሁኔታ ች ጥቂት ቦታዎች ላይ ሳንካዎች ቢገጥሙም በፍጥነት ምላሽ መስጠት እንዲቻል መንግስቱ በሚያዝበት በማንኛውም ተቋም ስር የሚገኝ የትራንስፖርትና የሎጂስቲክ አቅም እንዲሁም የምርጫውን ሰላማዊነት ለማረጋገጥ የሚያስፈልግ ተጠባባቂ የህግ አስፈጻሚ ኃይል ለምርጫው ቅድሚያ በመስጠት ፍጥነትም በተላበሰ ሁኔታ ለቦርዱ ጥያቄዎች ምላሽ እንዲሰጥ አስፈላጊውን መመሪያ እንዲያስተላልፉ ሲል ጠይቋል። ቦርዱ በተለያዩ የመንግስት አካላት እስካሁን ለተደረገለት ትብብርም ምስጋናውን አቅርቧል። የፌዴራል ፍርድ ቤቶች ስድስተኛው ሀገራዊ ምርጫ በሚካሄድበት ዕለት ሰኞ ማለትም ሰኔ 14 2013 ዓ.ም ከምርጫ ጋር የተያያዙና አጣዳፊ የፍርድ ቤት ውሳኔ የሚጠይቁ ጉዳዮችን ለማስተናገድ ከፊል ክፍት እንደሚሆን ገልጿል። የፌዴራል ፍርድ ቤቶች ማለትም የፌዴራል መጀመሪያ ደረጃ ፍርድ ቤት፣ የፌዴራል ከፍተኛ ፍርድ ቤትና የፌዴራል ጠቅላይ ፍርድ ቤት በምርጫና በፖለቲካ ፓርቲዎች አዋጅ ከምርጫ ጋር የተያያዙ አለመግባባቶችን ለመዳኘት በተሰጣቸው ኃላፊነት መሰረት ከምርጫ ጋር የተያያዙ ጉዳዮችን የሚመለከቱ በየደረጃው ያሉ 26 ችሎቶችን አደራጅተው በነጻነትና በገለልተኝነት ዳኝነት እየሰጡ ቆይተዋል። በተመሳሳይም ሀገራዊ ምርጫው በሚካሄድበት ቀን የፍርድ ቤት ውሳኔን የሚሹ ከምርጫ ጋር የተያዙ የወንጀልና የፍትሐብሔር ጉዳዮችን ለማስተናገድ በከፊል ክፍት ሆኖ የሚውል ይሆናል ተብሏል። በዚሁ መሰረት በፌዴራል መጀመሪያ ደረጃ ፍርድ ቤት በሁሉም ምድብ ችሎቶች የድሬዳዋ ምድብ ችሎትን ጨምሮ የምርጫ ችሎትና አራዳ ምድብ ችሎት የጊዜ ቀጠሮ ችሎት አገልግሎት የሚሰጡ ይሆናል። በፌዴራል ከፍተኛ ፍርድ ቤት በዋናው ፍርድ ቤት በልደታ ምድብ ችሎትና በአራዳ ምድብ ችሎት ለምርጫ ጉዳዮች የተደራጁ ችሎቶች ክፍት ሲሆኑ፣ በተመሳሳይ በፌዴራል ጠቅላይ ፍርድ ቤት ሁለት የምርጫ ጉዳዮች ችሎት ዝግጁ ሆነው የሚጠብቁ መሆናቸው ተገልጿል። ፍርድ ቤቶች የሚቀርቡላቸውን ከምርጫ ጋር ተያያዥነት ያላቸውን ጉዳዮች በነጻነትና በገለልተኝነት ለመዳኘት ያላቸውን ዝግጁነት በመግለጽ ህዝቡ ተረጋግቶ እንዲመርጥ፣ ችግር ሲያጋጥምም ወደ ፍርድ ቤት እንዲያቀርብና የፍርድ ቤት ውሳኔን እንዲያከብር የፌዴራል ጠቅላይ ፍርድ ቤት ጥሪ አቅርቧል።
በተወሰደበት እርምጃ የህዋት አፈቀላጤ ጌታቸው ረዳ ታጣቂውን ብቻ ሳይሆን የመዋጋ ንብረቶችንም ጭምር በየቦታው ማዝረክረኩን የአንደኛ ጉና ክፍለ ጦር አስተዋቀ። የደቡብ ዘ አንደኛ ጉና ክፍለ ጦር የሰራዊት አባላት የማይሰበር ለና ወኔ ሰንቀው ህዋትን በብሪት ተወጥሮ በሀገራችን የጀመረውን ጦርነት በማክሸፍ የሀገራችንን ሉዓላዊነት በማስከበር የግብላይነትን እንዲረጋግጥ ያደረጉ እንደሚገኙ የአንደኛ ጉና ክፍለ ጦር ህብረት ዘመቻ ቡድን መሪ ሊትናል ኮሎኔል ብራሃኑ ኃይሉ ተናግረዋል። ሰሞኑን በተደረገው ፈታይ መሰናክል የታጀበ ያሰሳው ጋ ያካቢውን አስቸጋሪ ተራራና ቀበት በመጋፈት ጠላትን ማጽዳት መቻሉን ማረጋግጠዋል። በተለይም የህዋታ ፈቀላጤው ነው አቶ ጌታቸው ረዳ ሲፈረጥጥ አንጠባጥባቸውና ደብቋቸው የነበሩትን ወታደራዊ ንብረቶች በቁጥጥር ስር መዋላቸውን ገልጸዋል። ከተያዙት ወታደራዊ ንብረቶች ውስጥ ከ9 በላይ የመገናኛ ሬዲዮዎች፣ 13 ካርቶን ባትሪ መጠናቸው የተለያዩ 2 ጄኔሬተሮች፣ 12 ክላሽንኮቭ ጠመንጃ ከ300 ጥይትና ከ10 የጥይት ካዝና ጋር በቁጥጥር ስር መዋሉን አረጋግጠዋል። ዘመቻ መኮንኑ ሽብርተኛው በተለያዩ ቦታዎች የደበቃቸው ከ280 በላይ ኩንታል ጤፍ፣ ከ20 ኩንታል በላይ የፊኖ ዱቄት፣ 120 ብርድ ልብስ፣ 50 አንሶላን ጨምሮ የተለያዩ ንብረቶች ተይዘዋል። ህዋት በየጊዜው ለጥፋት የሚመለምላቸው ወጣቶችና ሞቶ የተቀበረውን ህዋት ተመልሶ ይመጣል በሚል ቀቢጸ ተስፋ የተጠለፉ ሰልጣኝ ምልምሎቹ የሚለብሱት 5 ከረጢት በላይ አልባሳትና ልዩ ልዩ መገልገያ ቁሳቁሶችንም በቁጥጥር ስር መዋል መቻሉን ተናግረዋል። የህዋት ታጣቂ ኃይል ከሲቪል ተቋማትና ግለሰቦች ዘርፏቸው የነበሩ ጤፍ የጫኑ 2 የጭነት ተሽከርካሪዎችን አውድመው መሰወራቸውንም ሌተናል ኮሎኔል ብርሃኑ ኃይሉ ጨምረው ገልጸዋል። የህዋት አፈቀላጤ ሰራዊቱ አይገባበትም ብሎ ከተማመነበት ሸጥ ድረስ እግር በእግር ተከታትሎ በመዝለቅ ለፍርድ ያቀረቡትን ተፈላጊዎች በከፍተኛ አለ ወኔና ጀግንነት በማደል ላይ እንደሚገኝ የገለጹት ሌተናል ኮሎኔል ብርሃኑ የ21ኛ ጉና ክፍለ ጦር የሰራዊት አባላት የተሰጣቸውን ተልዕኮ ሁሌም ቀን ከሌት በከፍተኛ ሞራል፣ ዲሲፕሊንና ወታደራዊ ጨዋነት በመፈጸም የላቀ የማድረግ አቅም እንዳላቸው አረጋግጠዋል ይላል ከመከላከያ ሰራዊት የፌስቡክ ገጽ ያገኘነው መረጃ።